ታውቃለህ? ውስጥ ለውስጥ አትሂዱበት፣ ነገሩ ግልጽ አውጡት። ማንኛውም የእኛም ልጆች ቢሆኑ ማኪ፣ ቀጥይ። ማውራት የምትፈልጊው ነገር ካለ ላላቋርጥሽም። ሆነ ኦሮሞኒ በይተነፈካቲ ማን ሴቴ ዱረ ከቀቤ ሌ አማራቲ ሙጫ ከነ ቀቤ አመዱቢ ከለጀሚቲ ሙጫ ከነ ቀበኒቲቲ ሆኖ አከነቱ መኒ ቀርሺ ኒራ ሪያለ ኩመ ሶዶ መጋፈተን ኒራ ስዑዲ ዳይቹ ሙጫን አመ ሉኩቤቲ ሚቲ ባይዘዌ ሉኩምኒ ብራ ቀቤቲ ሚቲ ቱመሜት አከነ ጉደ ሙጫ ቱመኒቲቲ ንመ ብራ ፈኬሰኒ ጀቹ ሀዳፍ አባ ሙጫ ቦጉ ጅራን ሶ ጆሌን ጆሌን እሞ ማልጎቴ ኑቲስ ማለከ ይሳን ጋበተን ሂንቀበሉ ኑቲስ ነመቀብነ ይሳን ገርስነ ጃይ ነማኩር ቀበኒ ጀቹ ሶ ኩረ ጆሌ ጆሌ ሙጫ ሆነቀብ ደዮ ገዲሰን ጆሌን ቶኔሌ ኒገዲስቲ ጀቹ ሰነማፎ ኩማንፋን አማራት ለመ ጆሌ ከነ ገዲስ አይቴቲ እቲሚ ከነ ሙጫ ክገዲስ ዘን ጀቹ ከነ ጆሌ ዱ ኒገዲስ ይስነራኮሚቲ ኒገዲስ ይስነገሩ አቲ ጆሌን ጀሌዮ ጅራቴ ነምኒ ብራት ሳከደገው ንገሪያቸው እና ይሄ ልጅ መለቀቅ አለበት። ይሄ ነገር ምንም አይፍ ማለት ሁሉም ሰው ለመስራት ለመለወጥ ነው ሱድ የሚሄደው እንጂ እንደዚህ አይነት ነገር ለምንድን ነው የሚደረገው? አሁን በጣም የሚያስጠላ ነገር ነው። አንድ ሰው አሁን አንድ ሰው ነው የያዙት፣ ግን አራት ሰው ነው የተያዘው እና ብዙ ነገር ሊፈጠር ነው ማለት ነው። ንገሪያቸው። እኔ ድምፅ መሆነው ኦሮሞ ስለሆነ አይደለም፣ አማራ ስለሆነ አይደለም፣ የሰው ልጅ ስለሆነ። ይሄ ልጅ አሁንም እነሱም የያዙት ልጆች አሉ። ደም በደም ምንም የሚመጣው ነገር የለም። በይቅርታ ማለፍ ካልቻለን እነሱም ባሉበት ይከበሩ አትንኳቸው፣ እነዚህኛዎቹም ባሉበት ይከበሩ አትንኳቸው። ሰው በሰውነቱ ይከበር። ይሄ ልጅ የያዛችሁ ሰዎች ልቀቋቸው። ይሄ ልጅ የያዛችሁ ልጆች ማኪ ሰርታበታለች። እነዚህኛዎቹም አራት ልጆች ይዟል። ድጋሚ ደግሞ እነዛም ልጆች ይይዛሉ። እስከ መቼ ነው እንደዚህ አይነት ነገር የሚቀጥለው? የደሃ ልጅ ሰርቶ አይኖር ለምትሉት በየሄደበት ወጥቶ ይቅር ነው? ስለዛ የዚህ ልጅ ነገር ይለቀቅ። አንተ ልጅም የያዝከውን ልጆች እባክህ አትጉዳቸው። ወንድሞች ናቸው፣ እህቶች ናቸው፣ ስደተኛ ናቸው። ለመለወጥ ነው የወጡት። እንዲመቷቸው አታድርግ፣ እንዲያሰቃዩቸው አታድርግ። ፕሊስ በቃ እኔ ልለምናችሁ የምፈልገው እነዛኞቹም ይሄ ልጅ እንዳትጎዱት። በቃ ይበቃል። ልጅቱ ልቀቁት። ሙጫ ከነገድ ኢሳ ካላስ ኢሳ ሙጫን ኩን ኢመኬሰን ሜቲ ኢመኬሰን ኦሮሞ ታህን ብየት ገላቲኩ ነው ኢትዮጵያ ገብታችሁ ተዋጉ። መፍት ካላችሁ እስኪ ጉልበት ካላችሁ እውነት ወንድ ከሆናችሁ ተዋጉ። ኢትዮጵያ ሄዳችሁ እንዴ ስደተኛ ምን ያርጋችሁ? እንዴ ኢትዮጵያ እዚህ ብሔር ከፋፍላችሁ ኦሮሞ ብላችሁ ሸኔ ብላችሁ ምን ብላችሁ ትዋጉታላችሁ? እንዴ ይበቃል፣ ዘረኝነታችሁ ይበቃል። ከሀገራችሁ ወጥቶ ሰው ሀገርም ስግደት ላይ ተከተለ ዋን ብራ ሰው ጅልቲ ኦኬ ኮፒሊንግ ይጎላ ጋይስ ኮፒሊንግ ይጎላ ዋን ሸኔ አዘው ጅ ዋን ፋኖ ዲፍቴ ዋን ፋኖ አዘይቴ ዱለቲ ዋን ሸኔ ዱበቲ ዋን ፋኖ ዱበቲ ወይ ዋን ሸኔ ዱበቲ ጅባ ባዳተኒ ማኪ ማኪ እድሉን ስጭኝማ። እንደ ማብራሪያ ካየነው ነገር ላይ ካልነው ነገርም ላይ ልንገራችሁ። ያማ ይዳጋሜ ኦኬ ኦኬ ሙጫን ኩንካ በሜራ ኦሮሞ ከማንም በፊት አልነካቸውም። ይሄን ልጅ ያዙ። ይሄ ልጅ ከተያዘ ቢያንስ 8 ቀን 9 ቀን እየቆጠረ ነው። ይሄ ልጅ ዳገት ውስጥ ሟምቶ አልቋል። የበፊቱን ፎቶና ይሄንን ዛሬ ያለበትን ፎቶ ብታስተያዩት ሌላ ሰው ነው የሚመስለው። ነመብራ ፈካተሉ ሰዎች ሰው እኮ ሰዑድ አረቢያ መሄደው ሰርቶ ለመቀየር እናትና አባትን መርዳት ነው እንጂ አንቴ አማራ አንቴ ኦሮሞ ብሎ ለመገረፍ ለመገዳደል አይደለም። አሁንም ከሆነ እናንተ ነው መጀመሪያ ይህን ልጅ ከያዛችሁ 8 ሆኗል። አባትና እናቱ ያለቀሰ ነው እና በሰላም ሰርቴ እናትና አባትን መርዳት ከፈለግ ልጅህን ልቀቅ። የእኛ ልጆችም የያዙት ይለቃሉ። አለበለዚያ ግን ነገሩ የባሰ ይሂድና ወደ መሬት ከወረደ ለእናንተ ጥሩ አይደለም፣ ጥሩ ለእናንተ የለም። አሁን
የኦሮሞ ልጅ ጎንደር አይኖርም፣ ጎጃም አይኖርም፣ የትም አማራ ክልል የኦሮሞ ልጅ የለም አይኖርም። እናንተ እዚህ እምቢ ካላችሁ ሳውዲ አረቢያ አይደለም እዚህ አርሲ ላይ ያለው ሸዋ ላይ ያለው ባሌ ላይ ያለው ሀረር ላይ ያለው አማራ እያንዳንዱ የገረፍን ወደ ጎንደር እንልካለን። ይሄ ያለ ሪያሊቲ ነው። እውነቴን ነው የምነግራችሁ። ይሄ ልጅ ካልተፈታ ይኸውልህ አማራ ኦሮሚያ ክልል ውስጥ ሞልቷል። እያንዳንዱ የተገረፈ አይኑን ያወጣ እናንተ አንድ ልጅ ነው ያወጣችሁን። ከአስር ሺህ ሚሊየን በላይ ኦሮሚያ ክልል ያለ አማራ አንዳንድ አይኑን ያወጣን ወደ ጎንደር እንልካለን። ልቀቁት፣ ትለቃላችሁ። አማርኛ አልቋል። ሰላም ውሎ። ጥሩ ነገር ነው ያስተላለፍከው። በጣም ነው የምናመሰግነው ዶክተር አስሊ ስለመጣችሁም በጣም ነው የምናመሰግነው። እባካችሁን ቆዩ እንዳትሄዱ። ቴንኪዩ። እሺ፣ ቄሮ ቄሮ ባቲ እድሉን ለአንተ ልስጥ። ኦኬ፣ ኔትወርክ ይዞኝ እኮ ነው። አሁንም ይሄንን ልጅ ይልቀቁ ነው እኛ ማለት ያዝ ነው። እንደ ኦሮሞ ሰላም እንፈልጋለን። ተቀድሞ ይተነኩሱንና ከዚያ በኋላ ደግሞ እየየ ይላሉ። ጥሩ አይደለም እንደዚህ። ለቅሶ ከሞት በፊት ነው እና አትንኩን፣ ይሄንን ልጅ ፍቱ እያል ይሄ ልጅ ሁለተኛ የተፈጠረ ነው የሚመስለው። ሱብሃንአላህ፣ ወላሂ ባየ ገድ ነ ስም ድጉማቲ ሙጫን ኩን ሱራን ሳ ዱራን ከምቢራቲ አማ ከምቢራቲ እውነት ነው። ይሄንን ልጅ ልቀቁ። የተያዙ ልጆች ካሉ እናስለቅቃለን። ምንም የእናንተን ሳንቲም የሚፈልግ የለም፣ የእናንተን ጭቆና የሚፈልግ የለም። እናስለቅቃለን፣ እንለምናለን ብለናል። ይሄ ልጅ እስካልተለቀቀ ድረስ አይደለም እዚህ ሀገር ውስጥ አገር ራሱ እንዳይቆም እናደርገዋለን። ከዚህ የወረድክ ቅድምም ሌላ ቤት ተገናኝተን ነበረ። አስሬ ገርፈሃለሁ እኔ ተጠንቀቅ ከወዲሁ። ይሄ ፋኖ የሚያናፋበት አይደለም። ታከብራለህ፣ ትከበራለህ፣ ታናፋለህ፣ ትነፋለህ፣ ይበርድልሃል። ይሄ አቋማችን ነው። ማን ነው ያለው? ቄሮ ባቲ ነው። ካከበርክ ባንዳ ነው ቡዳ ነው አንልም እኛ፣ እናከብርሃለን። የኦሮሞ ባህላችን ነው። እኛ አላከብርም አናፋለሁኝ የምትል ከሆነ አንተ በ99 ወር ተወልደህ እኔ በ9 ወር ተወልጄ ከሆነ እኔ ላይ ፉን ልትል ይገባል። አፎናሃለሁ አፍንጫን እያልኩኝ ክብር ለራስ ነው። ተከበር። በኋላ ከእርፉ ከሞፈሩ እርፉ በለጠብኝ እንዲያትል ነው ምለው። እኔ መልእክቴ ይሄ ነው። አሁንም ቢሆን ኦሮሞ ሰላም ፈላጊ ነው። ይይዛል ነው ይካልክ። ለአንዱ የኦሮሞ ወጣት 10 ራሱ በቂ አይደለም። ይሄ አቋማችን ነው። ምክንያቱም ከማንም በፊት ተቀድመን ስለማንነካችሁ፣ ከነካችሁን አንዱን በ10 አንቀይረውም። በ10 ሰው አንዱን አሁን ይሄ ልጅ አንድ ሰው ነው። 7 ሰው አሁን በኦሮሞ እጅ አለ። በቂ አይደለም። ለምን? ተቀድመን ስላልነካ ናችሁ። ሆን ብላችሁ ይሄ ልጅ አይኑን ስላጠፋችሁ። አይን አጥፍተህ ከሆነ አይንህ ይጠፋል። ይሄ ግልጽ አቋም ነው። በሸሪያም እንደዛ ነው እኛ የምናውቀው። እጅ ሰብረህ ከሆነ እጅን ይሰበራል እንጂ የትም አታመልጥም። እኛ ማንንም አንነካም። ለራሳችሁ መታችሁ ነክታችሁ ተቀድሞ ማልቀስ፣ በሰው ቁስለኛ መነገድ፣ በሰው ሬሳ መነገድ ባህላችሁ አድርጋችሁታል። እንደዚህ አይነት ነገር ከማንም ጋር አያኗኑርም። ለቀጣይ ራሱ እንደ ጉርብትና ራሱ ተግባብተናል። ሀቅን በሀቅ ማስቀመጥ ነው። ይሄን ልጅ አስፈቱ። ተቀድማችሁ የያዛችሁብን እናንተ ናችሁ። ይሄ ልጅ ከተፈታ ለእናንተኛውም እኛ ድምፅ እንሆናለን። ቁስላችን እንደ ቁስል ሆኖ የሚሰማችሁ ከሆነ የእኛን ቁስል ግን እያሾፍክበት የአንተን ቁስል የሚያመኝና የአንተን ቁስል የማክበት ጊዜም የለኝም፣ ፕሮግራምም የለኝም። ልክበር ብለህ አክብር ነው ያለነው። ሰው ሀገር ነው። አንተም አባትህ ቀይ አይደለህም፣ እኔም አባቴ ቀይ አይደለሁም። እርግጠኛ ለው የኦሮሞ ደላላ ነው። ዳገት ያለው የኦሮሞ ጦር ነው። የሀረርጌ ጦር እና የወሎ ጦር የትግራይ ጦር ነው። ኦሮኒ ኦሮሞ ታተን ምጭዮን ኩኒ ተስሊስቲ ባጋ ቀበሜ ቶርባን ተኮ አባን ሳ ብየራ ቦ ጅራ እኒ አማ ማኪ ነፉ ድዱበ ኬስ ኩን ሱራን ሳ ጋፈ ድሮ ቀበሙ አማ ሞዮ አጋርተን እጅ ተኮ እንጅሩ ፈካታ ውጎን ኩማው ጀቹን እጅግ ገረሴ ኩኒ እንጅሩ ፈካታ ሴኔጋሌ ምቲ አባን ሳዳቺ ቦ ጅሩ ሱን አማ አባ ኬኛ ጀቹዳ በካከነት ሶ ብሌሳን ኮቴ ማልተው ቀባጅተን ያዱ ገብደን አወለን አባን ቪዲዮ ገዲ ባሴ አማራ ፋኖ ከንጀዱ isin amarri jagna fannoon jagna jedhi jedhaniini mucuyoo hojjetu ba mukatti dhiibaatiidha haasofsiisaa turanii jechuudha.
mee bakka kanatti oromoon nama amaaraa tokko qabe kan jedhu yoo kan jiraatu ta'e haa dhufuuti. Maakii tokkoffaa immoo siis ta'e aslis ta'e mana bantanii waan kana hanga dhumaatti dhaabbachuu qabdan. Hajoolleen keenya gara keessan dhufee rakkinni jiru haa himatuuti, waan qabu haa himatuuti. Mucciyyoon kun abbaan isaa dhaabbuu qabu. Eenyuun tokkoo eenyuun namni caalu hin jiru. Oromootu nu dura wallaahi kijiba jechuudha. Mucciyyoon kun baga qabameehi hajoolleen kadhatanii didanii jennaan osoo fokkoran osoo sirbaniiti. Arsii qabnee jirraa kunoo kana godhaa jirraa. Riyaala 1,300 kaffaltu.